ሰላም አለይኩም ወራህመቱላሂ ወበረካቱሁ ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን በሰላም ቆያችሁኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ እግር መሰነጣጠቅ በተለይ በእግራችን በተረከዛችን ዙሪያ የሚፈጠር የቆዳ መፋፋቅና መሰነጣጠቅ መንስኤዎች ምንድናቸው፣ እንዲሁም ደግሞ በቤታችን በቀላሉ እንዴት ማከም መከላከል እንችላለን። እንደዚህ ደግሞ በቤታችን ሞክረን ደግሞ ምንም ለውጥ ከሌለንና ወደ ከፋ ደረጃ መሄድብን ከሆነ ደግሞ በሕክምና እንዴት በቀላሉ ማስወገድ እንችላለን። ቆዳችን ልስላሴ እንዲሁም ደግሞ ከውበትን ባሻገር ደግሞ ጤንነታችን እንዴት የእግራችን ጤንነት እንዴት መጠበቅ እንችላለን የሚለውን በዛሬው ቪዲዮ ሰፋ አድርጌ ለማቅረብ ሞክራለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄ ወይም አስተያየት ካላችሁ ደግሞ ኮሜንት ላይ ማስፈር ትችላላችሁ። ለቻናሌ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ በየጊዜው መለቃውን የተለያዩ የጤና መረጃዎች መከታተል ትችላላችሁ። ወደ ጉዳያችን እንገባለን። በመጀመሪያ ደረጃ እንግዲህ የምናየው ያው እንደሚታወቀው የእግር መሰነጣጠቅ የተለያዩ አባባሽ ሁኔታዎች አሉ። ለምሳሌ ከእድሜ ጋር የተገናኘ ሊሆን ይችላል። እንዲሁም ደግሞ በሴቶች ላይ በተፈጥሮአዊ በሆነ ዲስአድቫንቴጅ ሴቶች ላይ ኮመን ነው፣ በሆርሞን መለዋጥ ምክንያት በተለያዩ ምክንያቶች ተጋላጭነታቸው ሰፊ የሆኑ ሰዎች አሉ። እዚህ መንስኤውን አብሬ እነግራችኋለሁ። በዋናነት ግን የቆዳ መድረቅ ነው። ይሄ በተለይ በተረከዛችን ዙሪያ ያሉ ቆዳዎች በተለያዩ ምክንያቶች ሊደርቁ ይችላሉ። ለምሳሌ በአየር ጸባይ መለዋጥ ምክንያት ሊደርቅ ይችላል ቆዳችን። ከዛ በተጨማሪ ደግሞ ለቆዳችን ያለን እንክብካቤ አናሳ ከሆነ ከምንጠቀማቸው ጫማ ሊሆን ይችላል፣ ካልሲ አይነቶች ሊሆኑ ይችላሉ። የተለያዩ ራሳችን በየዕለቱ የምናደርጋቸው የተለያዩ ለቆዳችን ያለን ቸልተኝነት ለዚህ ለእግር መሰነጣጠቅ በተለይ ለተረከዛችን መሰነጣጠቅ ምክንያት ሊሆን ይችላል። ስለዚህ የመጀመሪያው የቆዳ መድረቅ ነው ማለት ነው። ለዚህ ለእግር መሰነጣጠቅ ችግር የሚዳርገን ማለት ነው። ሌላው ከፍተኛ ቦርጭና እርግዝና ነው። ከፍተኛ ቦርጭና እርግዝና እንዴት ነው ለዚህ ችግር የሚዳርገን የምንለው? ከፍተኛ የሆነ ጫና ያሳድራል እግራችን ላይ ማለት ነው፣ በፕሬዠር ማለት ነው። ክብደቱ እግራችን ላይ ጫና ሲበዛበት ወደ ጎን ትርፍ የሆኑ ለምሳሌ ትናንሽ የሆኑ እንደ ካለስ የምንላቸው ደግሞ የትርፍ ቆዳ ዴድ የሆነው የሞቱ የቆዳ ሴሎች በብዛት እንዲወጡ ይደረጋል ማለት ነው። ወይም ደግሞ ፋት ፓዱ እየሰፋ ይሄዳል ማለት ነው። ስለዚህ እርግዝናና ከፍተኛ ቦርጭ ተጋላጭነታችን ሰፊ ስለሚያደርገው አንዱ ለዚህ ለእግር መሰነጣጠቅ ምክንያት ነው ማለት ነው። ሌላው የተለያዩ ኬሚካሎች መጋለጥ ነው። ለምሳሌ አሁን ኬሚካሎች የተለያዩ በጣም ኢሮሲቭ የሆኑ ሳሙናዎች አሉ። ለእግራችን ለቆዳችን በጣም አደገኛ የሆኑ ኬሚካሎች አሉ። ከዛ በተጨማሪ ደግሞ በተለይ ሴቶች ቤት ስታጸዱ በባዶ እግራችሁ የምታጸዱ ከሆነ ለሽንት ቤት ማጽጃ ሊሆን ይችላል፣ እንዲሁም ደግሞ ለወለል ማጽጃ ለግድግዳም ሊሆን ይችላል። ስታጸዱ የተለያዩ ኬሚካሎችን ትጠቀማላችሁ ለቆዳችን መፋፋቅ ምክንያት የሚሆኑ ማለት ነው። እነዚያን ነገሮች በስፋት ስትጠቀሙ በተለይ በባዶ እግራችሁ ስትጠቀሙ ምንድነው የሚሆነው? ወደ ቆዳችሁ ውስጥ አብዞርብ በመሆን በመግባት ቆዳችሁን አጠቃላይ ተፈጥሯዊ የሆነ ማይክሮቦችን በመቀየር ቆዳችን ለፈንገስ ሊሆን ይችላል ለባክቴሪያ መራቢያ ምቹ እንዲሆን ያደርጉታል። ስለዚህ ከኬሚካሎችም እግራችንን ወይም ቆዳችንን መጠበቅ ግዴታ ነው ማለት ነው። ለዚህ ለመሰነጣጠቅ ጉዳት ስለሚዳርገን። ሌላው ለረጅም ሰዓት መቆም ነው። ይህም እንደነገርኳችሁ ጫና ስለሚያበዛ ልክ እንደ ቦርጭና እንደ እርግዝናው ማለት ነው ጫና ስለሚያበዛብን ለረጅም ሰዓት የምንቆም ሰዎች የስራችን ሁኔታ ለብዙ ሰዓት የሚያቆም ሰዎችም ለዚህ ተጋላጭ ነን ማለት ነው። ስለዚህ ይህንንም መቀነስ ወይም ደግሞ ሴፍቲው የተጠበቀ ከታች ፓድ ያለው ጫማ በማድረግ ሊሆን ይችላል። እንክብካቤ በየቀኑ ወደኋላ ላይ እነግራችኋለሁ። ለእግራችን ጤንነት እንክብካቤ በማድረግ በቀላሉ መከላከል ትችላላችሁ። ሌላው የቪታሚንና ሚኔራሎች እጥረት ነው። እንደሚታወቀው ለቆዳችን ለጥፍራችን እንዲሁም ደግሞ ለፀጉራችን ከፍተኛ የሆነ ቪታሚንና ሚኔራል ያስፈልጋሉ። እነዚህን ደግሞ በብዛት ከምግብ ነው። በተለይ ጤናማ የሆነ አትክልትና ፍራፍሬዎች ሊሆኑ ይችላሉ፣ ጤናማ ስቦች ሊሆኑ ይችላሉ። እነዚህን ነገሮች ማግኘት መቻል አለብን ለቆዳችን ጤንነት ማለት ነው። ስለዚህ የነዚህም እጥረት ካለ ለምሳሌ የቪታሚን ኤ እጥረት ሊሆን ይችላል። ቪታሚን ቢ3 የምንለው አለ። አሁን ለቆዳችን መፋፋቅ መድረቅ መሰንጠቅ ምክንያት የቪታሚን ቢ3 ወይም ደግሞ ፔላግራ የምንለው ህመም አለ። የእሱ እጥረት ካለ የቪታሚን ኤ እጥረት ካለ እንዲሁም ደግሞ ቪታሚን ሲ የኮላጅን ሳይንቴሲስ ስለሚቀንስ ማለት ነው። እነዚህ ቪታሚኖች እጥረት ካሉ ከሚኔራል ደግሞ የዚንክ እጥረት ካለ የዚንክ እጥረት በሰውነታችን ውስጥ ካለ ከምንመገበው ምግብ ላይ ከፍተኛ ጫና ይፈጠራል ማለት ነው ቆዳችን ላይ በተለይ እግራችን ላይ ማለት ነው። ሌላው የእግር ፈንገስ መኖር ወይም ደግሞ ይሄ አትሌትስ ፉት የምንለው የእግር ፈንገስ እንግዲህ ምንድነው የሚያደርገው? ቆዳችን በየወሩ እንግዲህ ራሱን የሞቱ ሴሎችን ይቀያይራል። ነገር ግን ፈንገስ ካለ ባክቴሪያ ካለ ቆዳችን ላይ ያንን ተፈጥሯዊ የሆነውን የቆዳ መታደስ ሂደት ወይም ሪጀነሬሽን ሂደት ያስተጓጉላል። ወይም ደግሞ ትርፍ የሆኑ የቆዳ ሴሎች የሞቱ ሴሎች እንዳይወገዱ ሆኑና ቆዳችን ላይ በተለይ እግራችን ላይ ይጠራቀማሉ ማለት ነው። ያ ደግሞ የተለያየ ላብ እንዲበዛ እግራችን ላይ እንዲሁም ደግሞ ትርፍ የሆነ ቆዳ እየበዛ ለመሰነጣጠቅ ለመፋፋቅ ምክንያት ይሆናል። ስለዚህ የእግር ፈንገስም አንዱ መንስኤ ነው። ሌላው ውስጣዊ ህመሞች ናቸው። ውስጣዊ ህመሞች እንዴት ብሎ ነው የእግር መሰነጣጠቅና መፋፋቅን የሚያደርሰው ስንል በተለይ የስኳር ህመም
በእግራችን ላይ የሚሆን በእጃችን ላይ በተለያዩ ሰውነት ክፍሎች ላይ ያሉ ውጫዊ የሆኑ ነርቮችን የደም ስሮችን ዳሜጅ ያደርጋል፣ ይጎዳል። ስለዚህ በዛ ሰዓት በተለይ የስኳር ህመም ከፍተኛ ስኳር መጠን ካለብን በቀላሉ ቁስለትም ካለ እግራችን ላይ አይድንም፣ ቆዳችንም ለመፋፋቅ ይዳረጋል ማለት ነው። ከዛ በተጨማሪ የሆድ ዕቃ ችግሮች፣ ምክንያቱም የሆድ ዕቃ ችግር ካለ በተለይ የአንጀት ቁስለት፣ የጨጓራ ቁስለት፣ የአንጀት ካንሰር ሊሆን ይችላል። ሌሎችም የምግብን ወደ ሰውነታችን መምጠጥ ካልቻለ ጨጓራችን፣ አንጀታችን በቀላሉ ቪታሚን የምንመገበውና ቪታሚንና ሚኔራሎችን ማግኘት አንችልም። የሆድ ዕቃ ችግርም ካለ፣ የኩላሊት ህመም ችግር ካለ፣ የጉበት ችግር ካለ እንደዚሁ የቆዳችን ጤንነት ይታወካል ማለት ነው። ስለዚህ በተለይ እነዚህን መከላከል የምንችላቸውን ነገሮች አድርገን ምንም ለውጥ ካላገኘን ውስጣዊ ህመማችንን ቼክ ማድረግ ይጠበቅብናል ማለት ነው። እነዚህ ዋና ዋና መንስኤዎች ናቸው ማለት ነው። ወደ ህክምናው ስንመጣ በመጀመሪያ የምናየው በቤታችን ምን ማድረግ አለብን የሚለው ነው የምናየው። ቀላሉ መንገድ እንግዲህ በተለይ እግራችን በጣም ሳይሰነጣጠቅና ከፍተኛ ለውበትም ይሁን ለጤንነታችን በጣም አስቀያሚ ሳይሆን በመጀመሪያ ማድረግ ያለብን ምንድነው? ዴይሊ የሆነ በየቀኑ የሆነ ለቆዳችን ለእግራችን እንክብካቤ ማድረግ ነው። የመጀመሪያው እግርን ስክራብ ማድረግ ነው። ስክራብ እንግዲህ የምናደርገው በምንድን ነው? በተለያዩ ነገሮች ስክራብ ለብ ባለ ውሃ እግራችንን ውሃ ላይ ባልዲ ላይ ሊሆን ይችላል በማድረግ እግራችንን በመዘፍዘፍ ማለት ነው። ውሃ ውስጥ እዛ ተዘፈዘፈ ውሃ ውስጥ ለምሳሌ ለብ ያለ ውሃ ውስጥ ቤኪንግ ሶዳ ማድረግ ትችላላችሁ። እንዲሁም አፕል ሳይደር ቪኔገር ወይም ደግሞ ኮምጣጤ ማድረግ ትችላላችሁ። ሎሚ ሊሆን ይችላል። የተለያዩ በተለይ የእግራችንን ልስላሴና ጤንነት የሚጠብቁ እንዲሁም ደግሞ ባክቴሪያና ፈንገስም ካለ የሚያጠፉ ስለሆኑ እነዚህ ቤኪንግ ሶዳ፣ ኮምጣጤ፣ ሎሚ ሊሆን ይችላል። ጨው በተለይ ያሞሌ ጨው ማለት ነው በመዘፍዘፍ እግራችንን ለ20-30 ደቂቃ በመዘፍዘፍ ከዛ በኋላ ምን ማድረግ ነው? ስክራብ ማድረግ መፋቅ መቻል አለብን ማለት ነው። የሞቱ የቆዳ ሴሎች፣ ባክቴሪያዎች፣ ትርፍ የሆነ የሞተ ቆዳም ካለን ያንን በቀላሉ በመፈቅፈቅ በቀላሉ ማስለቀቅ ትችላላችሁ። በየዕለቱ የምንተገብረው ከሆነ ቀላሉ መንገድ ይህንኛው ስክራብ ምንለው ነው ማለት ነው። ሌላኛው እንደ ትሪትመንትን መጠቀም ትችላለን። ፔስት በማዘጋጀት በቤታችን ለምሳሌ ቫዝሊን፣ የሬት ጄል፣ ግሊሰሪን እንግዲህ ለአንድ ጊዜ የምትጠቀሙ ከሆነ አንዳንድ የሻይ ማንኪያ በማድረግ ለረጅም ጊዜ ከሆነ ደግሞ 2-3 የሻይ ማንኪያ በማድረግ እነዚህን በማቀላቀል ቫዝሊን፣ የሬት ጄል እና ግሊሰሪን በመጠቀም በተለይ ስክራብ ካደረግን በኋላ እግራችንን ሙልጭ አድርገን ካጠብን በኋላ ካጸዳነው በኋላ ካደረግነው በኋላ መቀባት ማለት ነው። ችግር ያለበት ቦታ ላይ በመቀባት በቀላሉ ሶፍት ለብሰን በተለይ ወይም ደግሞ ካልሲ ሊሆን ይችላል ወይም ደግሞ ፕላስቲክ ነገር ቆዳችን ላይ በመሸፈን ለተወሰነ ጊዜ አየር እንዳያገኝና ሙሉ በሙሉ ወደ ቆዳችን እንዲመጠጥ በማድረግ ካላይ ሶፍት ሊሆን ይችላል፣ የተለያዩ ፕላስቲኮች ሊሆኑ ይችላሉ፣ ካልሲ ሊሆን ይችላል። እነሱን ካላይ በማድረግ እንዲመጣው በማድረግ በቀላሉ ያጡትን ኑትሪየንቶች ማግኘት እንችላለን ማለት ነው። ቆዳችን ያጡት ሌላው የአጃ ዱቄት ሊሆን ይችላል፣ ማር ሊሆን ይችላል፣ ኮኮናት ዘይት ባንድ በማድረግ ማለት ነው። ዱቄቱን የአጃ ዱቄት፣ ማር ደግሞ አንድ ሻይ ማንኪያ እንዲሁም ደግሞ የኮኮናት ዘይት በመጠቀም በቀላሉ ቆዳችን ልስላሴ እንዲያገኝ እንዲሁም ደግሞ የሞቱ የቆዳ ሴሎች ደግሞ በቀላሉ እንዲወገዱ ያደርጋሉ ማለት ነው። ይህን መጠቀም ትችላላችሁ። ሶስተኛው የወይራ ዘይት፣ ሎሚ፣ ጨው ሊሆን ይችላል በማድረግ በማቀላቀል አንድ ሻይ ማንኪያ እንዲሁም ደግሞ አንድ መጠነኛ ሎሚ እንዲሁም ደግሞ ጨው ሊሆን ይችላል። እነዚህን በማቀላቀል በአንድ ላይ ማለት ነው ካጠብን በኋላ እንደነገርኳችሁ እግራችንን በንጹህ ውሃ ለብ ባለ በኋላ ካጠብን በኋላ ከጨረስን በኋላ ምንድነው የምናደርገው? ፔስት አዘጋጅተን ልክ ቅድም እንደነገርኳችሁ በመቀባት በተለይ ማታ ማታ እና ጧት ጧት ላይ በመቀባት አዳሩን ወይም ሙሉ ቀን ሪፍሬሽ ሆኖ ቆዳችን እንዲውል ይሆናል ማለት ነው። ሌላው ፍራፍሬና በቂ ስብ መመገብ ነው። ብዙ ቪታሚኖችን ማግኘት የምንችለው ከአትክልትና ፍራፍሬ እንዲሁም ደግሞ ጤናማ ከሆኑ ስቦች ነው። ስለዚህ እነዚህን አመጋገቦች በየዕለቱ ሁልጊዜ መመገብ መቻል አለብን ከሰውነታችን በቂ የሆነ ቪታሚንን እንድናገኝ ማለት ነው። እንደነገርኳችሁ ሚኔራሎች እንደ ዚንክን ለማግኘት እነዚህ መመገብ ያስፈልጋል። ሌላው ጤናማ የእግር አለባበስ ዘዴ ነው። አለባበስ በጣም ወሳኝ ነው። በተለይ ስራ ቦታ ሊሆን ይችላል፣ የተለያየ አየር ሲቀያየር ሊሆን ይችላል፣ ወይም ነጠላ ጫማ አድርገን ብዙ ጊዜ የምንሄድ ከሆነ በባዶ እግራችን የምንሄድ ከሆነ የማይመች ጫማ ለምሳሌ ሂል ያለው ጫማ በብዛት ማድረግ ለዚህ ነገሮች ያጋልጡናል ማለት። ስለዚህ በተለይ ቦርጭ ያለን ሰዎች፣ እርግዝና ላይ ያለን ሰዎች፣ የስራችን ሁኔታ ብዙ የሚያቆም ሰዎች የአለባበሳችን ሁኔታ በጣም ወሳኝ ስለሆነ እሱ ላይ ጥንቃቄ ማድረግ ያስፈልጋል። እንደነገርኳችሁ ቅድምም ለተለያዩ ኬሚካሎችም ላለመጋለጥ ሲባል ሽፍን ነገር መልበስ አስፈላጊ ነው ማለት ነው። ወደ ሕክምናው እንምጣ። በሕክምና ውስጥ ምንድን ነው መደረግ ያለበት የሚለው ምን ስናይ የመጀመሪያው ዩሪያ ክሬም የምንለው አለ። ይሄ ፋርማሲ ላይም ሱፐርማርኬትም ሊገኝ ይችላል። ሞር ግን ፋርማሲ ላይ ነው ሊገኝ የሚችለው። ይህንን ዩሪያ ክሬም እዛው ሊፍሌቱ ላይ በምን ያህል መጠቀም እንዳለብን የሚቀባ ክሬም ነው። ይህንን ፋርማሲ ባለሙያ በማነጋገር በቀላሉ ይህንን መጠቀም ትችላላችሁ። በተለይ
የሞቱ የቆዳ ሴሎችን በመግፈፍ በጣም አሪፍ ነው። ዩሪያ ክሬም መጠቀም ትችላላችሁ። ሳሊሳይሊክ አሲድ የሚባል አለ። ይሄኛውም እንደዚሁ በጠብታ መልክ ነው ቆዳችን ላይ እንደ ቅባት ነገር በመቀባት እንደ አክሰሳችሁ ማለት ነው። ዩሪያ ክሬም ካገኛችሁ በአካባቢያችሁ ዩሪያ ክሬምን፣ ሳሊሳይሊክ አሲድም ተመሳሳይ የሆነ ኢፌክት ነው ያላቸው ለቆዳችን ልስላሴ፣ እንዲሁም ደግሞ አላስፈላጊ የሆኑ ባክቴሪያና የተለያዩ ፈንገሶችን ያስወግዳሉ ማለት ነው። ፔትሮሊየም ጄል ወይም ደግሞ ይሄ ቫዝሊን ይባላል። አንዳንድ ጊዜም ፔትሮሊየም ጄል ይባላል። ወይም ደግሞ የፔትሮሊየም ጄል ያላቸው የተለያዩ ቅባቶች በሱፐርማርኬት ውስጥ አሉ። እነሱን በመግዛት ወይም ፋርማሲ ጋር ሄዳችሁ በመጠየቅ በቀላሉ ቆዳችሁ ላይ በማድረግ በተለይ የቆዳ ድርቀትን በቀላሉ በማስወገድ ሞይስቸራይዝ እንዲሆን ቆዳችን ይረዳል። ይሄ መጠቀም ትችላላችሁ። ቪክስ ነው ሌላው ቪክስ የምንለው አለ ደግሞ። ይሄኛው ቪክስ ደግሞ በብዛት ችግር ያለበት ቦታ ላይ ማታ ማታ ስንተኛ እየቀባ ነው። ጧት ጧት ደግሞ ለብ ባለ ውሃ ብናጥበው በጣም አሪፍ ነው። ቪክስን የምትጠቀሙ ቆንጆ ነው። ሌላው ላክቲክ አሲድ ነው። ላክቲክ አሲድ እና ሳሊሳሊክ አሲድም እንደዚሁ ተመሳሳይ የሆነ ኢፌክትን አላቸው። በአካባቢያችሁ በምታገኙት ግን እነዚህ የምትጠቀሙ በጣም አሪፍ ነው ማለት ነው። ሌላው የፈንገስና የባክቴሪያ መድኃኒቶችን መጠቀም ትችላላችሁ። በተለይ እነዚህን የቤት ውስጥ ሕክምናዎች ሊሆኑ ይችላል። ቀለል ያሉ ክሬሞችን ገዝታችሁ ተጠቅማችሁ ምንም አይነት መፍትሄ ከሌለ ምንድነው ማድረግ ያለባችሁ? በተለይ ፈሳሽ የሚወጣው ከሆነ የተሰነጠቀው የቆዳ ክፍል እንዲሁም ደግሞ ሚደማ ከሆነ ህመሙ ከፍተኛ ከሆነ የፈንገስና የባክቴሪያ መድኃኒቶችን በሐኪም ትዕዛዝ ታዞ መውሰድ ትችላላችሁ ማለት ነው። ምክንያቱም ከተባባሰ ለከፍተኛ የሆነ የቆዳ ችግር ይዳርገናል። ሕክምና ስለሚያስፈልገን የፈንገስና የባክቴሪያ መድኃኒቶችን መጨረሻ ላይ መውሰድ ትችላላችሁ ማለት ነው፣ መፍትሄ ካጣችሁ። የዛሬው ቪዲዮ እንደሚጠቅማችሁ እንግዲህ ተስፋ አድርጋለሁ። የዛሬውን ቪዲዮ እንግዲህ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። በዚሁ ቻው ቻው።